ሰላም ጠና ስትልን ውድ ያሁን ስፖርት አድማጭ ተመልካቾቻችን እንደምን አላችሁልን? ሁሉ መልካም ሁሉ ጤና መልካም ሁሉ ለእናንተ እየተመኘን ወደ ፕሮግራማችን የምናልፍ ይሆናል። ከፕሮግራማችን በፊት ግን አንድ ነገር እናስተዋውቃችሁ ሰብስክራይብ የምትለውን በተን እየተጫናችሁ እንድታግዙን እንፈልጋለን። የእናንተ ሰብስክራይብ ማድረግ ለኛ ብርታት ነውና ሌት ተቀን ለእናንተ ስለምንለፋ ሰብስክራይብ የምትለውን በተን ብቻ በመጫን የኛ አጋራችሁን አሳዩን ብለን እንጠይቃችኋለን። እናንተም እንደማታሳፍሩን ተስፋ እናደርጋለን። በትላንትናው ፕሮግራማችን ላይ ስለ አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል እንዲሁም ማንቸስተር ሲቲ አንዳንድ የዝውውር መረጃዎችን ጀባ ብለናችሁ ነበረ። ዛሬ ደግሞ ወደ አርሰናልና ኒውካስል የምንሄድ ይሆናል። በግዴታ የሚሸጠው ተጫዋች ብለናል። እንግዲህ ኒውካስል ዩናይትድ በዚህ ክረምት ግዴታ ውስጥ ገብቷል፣ ተጫዋቾች የመሸጥ ግዴታ ውስጥ ገብቷል። ምክንያቱም ፋይናንሻል ፌር ፕሌይ ማንቁርቱን የያዘው ሌላኛው ክለብ ሆናል በዚህ ክረምት ላይ። ኒውካስል ዩናይትድ እንግዲህ ከዚህ በፊት ብዙ ተጫዋቾችን እንደገዛ እናስታውሳለን። አሌክሳንደር አይዛክ፣ ብሩኖ ጉማዝሬዝ የመሳሰሉ ተጫዋቾችን ከሁለት ዓመት በፊት ወደ ቲሙ ማቀላቀሉ እናስታውሳለን። ነገር ግን ይህ ፋይናንሻል ፌር ፕሌይ ኒውካስልን አሳሳቢ ደረጃ አድርሶታል። ለዚህም ሲባል ሳይወድ በግዱ ትላልቅ ተጫዋቾቹን ሊሸጥ ይችላል የሚሉ ተአማኒ መረጃዎች እየወጡ ይገኛሉ። እነ ስካይ ስፖርት ቢቢሲ ኒውስን ጨምሮ እነ ቤን ጃኮብስ፣ ፋብሪዚዮ ሮማኖም የሰጧቸው መረጃዎች ይህንን ያመላክታሉ። ከዚህ ውስጥም እንግዲህ ትላልቅ ተጫዋቾቻቸውን ለገበያ ሊያቀርቡ ይችላሉ ተብሏል። ከዚህም ውስጥ ብሩኖ ጉማሬዝ፣ አሌክዛንደር አይዛክ፣ አንቶኒዮ ጎርደን የመሳሰሉ ተጫዋቾቻቸውን ለገበያ ሊያቀርቡ ይችላሉ ተብሏል። በዚህም እንግዲህ ከጠቀስኳቸው ሶስቱ ተጫዋቾች ሁለቱ ተጫዋቾች አርሰናል የሚፈልጓቸው ተጫዋቾች ናቸው። ብሩኖ ጉማሬዝ እና አሌክዛንደር አይዛክ አርሰናሎች እነዚህን ተጫዋቾች ያገኟቸው ይሆን? በተለይም ብሩኖ ጉማሬዝን በጣም እየፈለጉት ይገኛሉ። በተከላካይ አማካይ ቦታ ላይ የሚገኘው ይህ ብራዚላዊ የ26 ዓመት ተጫዋች በአርሰናል እይታ ውስጥ ገብቷል። ከዚህ በፊት አሌክዛንደር አይዛክን በአጥቂ ስፍራ ቦታ ላይ ሲፈልጉት እናስታውሳለን። በዚህ ሰዓት ወደ ቤንጃሚን ሴስኮ ፊታቸውን ቢያዞሩም በአጥቂ ቦታ ላይ በተከላካይ አማካይ ቦታ ግን ይህንን ፕሪሚየር ሊግን የተላመደውን ብሩኖ ጉማሬዥን አይናቸውን ጥለውበታል። አምና ዲክላን ራይስን ከአስቶን ቪላ ማስፈረማቸውን የምናስታውስ ይሆናል። አርሰናሎች እንግዲህ ዲክላን ራይስ መጥቶ በዚህ ቲም ውስጥ ምን ያህል ቲሙን እንደለወጠው የተመለከትነው ጉዳይ ነው። በዚህ ዓመት ደግሞ ብሩኖ ጉማሬዥን የግላቸው ለማድረግ ትልቅ ሙከራዎችን እያደረጉ ይገኛሉ። በአርሰናል ቤት መጥቶ ብሩኖ ጉማሬዝ ምን ልዩነት ሊፈጥር ይችላል የሚለው የዛሬ የመወያያ ርዕሳችን ይሆናል። ከሱ በፊት ግን አንዳንድ መረጃዎችን ለማንሳት ያህል ቼልሲ ቶሲን አደርቢዮን እንግዲህ ማስፈረሙን ኦፊሻል አድርጓል። ቶሲን አደርቢዮ እንግዲህ ከፉላም በነፃ የውል ስምምነት ነው እንግዲህ ከፉላም ለቀው ወደ ቼልሲ የተቀላቀለው። ኤንዞ ማሬስካን ከሳምንት በፊት ወይም ከአምስት ቀናቶች በፊት አሰልጣኝ አድርጎ የቀጠረው የቼልሲ አመራሮች በትናንትናው ዕለት ደግሞ ቶሲ አደርቢዮንን ማስፈረማቸውን አሳውቋል። ከዚህም በተጨማሪ ማንቸስተር ዩናይትድ ሲፈልገው የነበረውን ኦሊሴንም ጭምር እንግዲህ እየፈለጉት ይገኛሉ። 60 ሚሊዮን ፓውንድ በመመደብ ነው እንግዲህ ኦሊሴን ለመውሰድ ወይም ደግሞ ለማስፈረም ጥያቄ ለማቅረብ ዝግጅታቸውን ጨርሰዋል ይለናል እንግዲህ የተለያዩ ምንጮች። ከዚህም በተጨማሪ ካልቨርት ሊዊንንም እንዲሁም ጁሊያን አልቫሬዝን ከማንቸስተር ሲቲ ለመቀማት ጥረት እያደረጉ ይገኛሉ ይነላል እንግዲህ አንዳንድ መረጃዎች። ካልቨርት ሊዊን በኤቨርተን ቤት በአሁኑ ዓመት ጥሩ አቋምን ባያሳየንም ይህ ቁመተ መለሎ እንግሊዛዊ ተጫዋች ቼልሲ እየፈለገው ይገኛል። ጁሊያን አልቫሬዝም ቢሆን ከማንቸስተር ሲቲ የመውጣት ፍላጎት እንዳለው ሰሞኑን እያሳየ ይገኛል። የመጫወቻ ጊዜን አላገኘውም በሚል ነው እንግዲህ ቅሬታ ያቀረበው። በዚህም ምክንያት ወደ ተለያዩ ትላልቅ ቲሞች ለመሄድ ፍላጎት እንዳለው አሳይቷል። በዚህም ምክንያት ቼልሲዎች ቀዳሚ ሆነዋል ይህን ተጫዋች ለማስፈረም። የአገሩ ልጅ ኤንዞ ፈርናንዴዝ እንግዲህ እሱን ለማስማማት የተመደበ የቼልሲ ተጫዋች ሆኗል። ጁሊያን አልቫሬዝ
ከማንቸስተር ሲቲ ይለቀል ላይለቅ የሚለው ሌላኛው ጥያቄ ነው። ቼልሲ በዚህ አመትም የተለያዩ ተጫዋቾችን ለማስፈረም እንግዲህ ካሁኑ ትልቅ ጥረትን እያደረገ ይገኛል። አምናም ብዙ ተጫዋቾችን እንዳስፈረመ እናስታውሳለን። ከተከላካይ ከበረኛ ጀምሮ እስከ አጥቂ ድረስ ከኑኩንኩ ድረስ በጉዳትን አመቱን ያሳለፈው ኑኩኩን ጨምሮ እነ ኒኮላስ ጃክሰን የሚገኙበት አዲሶቹ የቼልሲዎች ትውልድን እንግዲህ እየፈጠሩ ይገኛሉ። ይህንን ፕሮጀክት ምን ያህል ይሄዳል ወይም ደግሞ ምን ላይ ይደርሳል የሚለው እንግዲህ ወደፊት የምናየው ጉዳይ ነው። ስለ ቼልሲ ይህንን ካልን ወደ ዋናው ፕሮግራማችን የምናልፍ ይሆናል። ከዛ በፊት ሰብስክራይብ ማድረጋችሁን እንዳትረሱ እያልን የምናስታውሳችሁ ይሆናል። የአርሰናልና የኒውካስል ዩናይትድ አጣብቂኝ ብሩኖ ጉማሬስ፣ አርሰናሎች ሁለት ዓመታትን የፕሪሚየር ሊጉን ዋንጫ እያዩ ከተነጠቁበት ዋንጫ በሶስተኛው ዓመት የግላቸው ለማድረግ ትልቅ ጥረትን እያደረጉ ይገኛሉ። በዚህ ዓመት ተጫዋቾችን ለማስፈረም በዚህኛው በኢትዮጵያውያኑ የክረምቶች ዝውውር በዚህም የተለያዩ ተጫዋቾችን ለማስፈረም ጥረት እያደረጉ ይገኛሉ። የመጀመሪያው ቤንጃሚን ሴስኮ ነው። እንግዲህ የአርቢ ሌፕዚግ ተጫዋች እንግዲህ ወደ አርሰናል ሊመጣ ላይመጣም የሚለው ጥያቄ ውስጥ የገባ ቢሆንም አራት ትላልቅ ቲሞች ይፈልጉታል እና ፔዥን ጨምሮ ማንቸስተር ዩናይትድ፣ ቼልሲ የሚፈልጉት ይሆናል። ከአርሰናል ጋር ግድድር ውስጥ ያሉ ሌሎች ቲሞች ናቸው። ነገር ግን አርሰናል ጥሩ ጥረት እያደረገ ይገኛል ወይም ደግሞ አንድ እርምጃን ተራምዷል የሚሉ መረጃዎች ወጥተው ነበረ። ነገር ግን ቤን ጃኮብስ ትላንትና ባወጣው መረጃ መሰረት ቤንጃሚን ሴስኮ ምንም አይነት ከአርሰናል ጋር ስምምነት አልፈጸመም ይለንኛል ቤን ጃኮብስ በሰጠው የትዊተር መረጃው ላይ። ቤንጃሚን ሴስኮ በእርግጥ ከአርሰናል ጋር ስሙ ከተያዘ ሳምንታትን ያሳለፈ ሆኗል። ነገር ግን እስካሁን ድረስ ምንም አይነት ስምምነት ወይም ደግሞ ምንም አይነት የቃል ስምምነትም የሆነ ንግግር አልተደረገም ይላል ቤን ጃኮብስ። ተጫዋቹ በእርግጥ ከአርቢ ሌፕዚግ በዚህ ዓመት የሚለቅ ይሆናል ወይም ደግሞ ፍላጎት እንዳለው አሳይቷል። ነገር ግን ከማንኛውም ቲም ጋር ስምምነት ላይ አልደረሰም ወይም ንግግር ላይ አልደረሰም ብሏል ቤን ጃኮብስ። ሌላኛው ተጫዋች ጃኦ ኔቬዝ ነው። እንግዲህ ማንቸስተር ዩናይትድ ይህንን የፖርቹጋላዊ ተጫዋች ከቤኒፊካ ለማስፈረም ትልቅ ጥረት እያደረገ ይገኛል። አርሰናልም ቢሆን የዚህ ፉክክር አንደኛው ተቀናቃኝ ሆኖ ብቅ ብሏል። ሌላኛው ማርቲን ዙቢሜንዲ ነው። ይህ ተጫዋች ያን ያህል ተፈትኖ ያለፈ ባይሆንም በትላልቅ ሊጎች ላይ ጥሩ አቋም ወይም ደግሞ ተስፋ የተጣለበት ተጫዋች ነው ማርቲን ዙቢሜንዲ። ይህ ተጫዋች በአማካኝ ቦታ ላይ አካተውት ለመጫወት ወይም ደግሞ ታዳጊ ተጫዋች እንደመሆኑ መጠን ይህንን ተጫዋች አርሰናሎች ይፈልጉታል ተብሎ ተገልጿል። አርቴታ የራሱን ቲም ስፕሪቱን ከፍ ለማድረግ የተለያዩ ተጫዋቾችን እየመለመለ ይገኛል። በ2023-24 እንዲሁም 22-23 ላይ ለቅያሪ ወይም ደግሞ ለቤንች የበቁ ብዙ ተጫዋቾች አልነበሩትም። እነ ሳሊባ ሲጎዱ አምና አይተናል። የሳሊባ አለመኖር ነበረ ዋንጫውን ያሳጣቸው። በዚህ ዓመት የሳሊባና የጋብርኤል ማጋሌዥ ጥምረትን ያየነው ጉዳይ ነው። 35 ጎሎችን ብቻ ነው በዚህ ዓመት ማስተናገድ የቻሉት እነዚህ ድንቅ ተከላካዮች። በተቃራኒው 95 ጎል አግብቷል አርሰናል። ይህ እንግዲህ የራሱን ሪከርድ ያሻሻለበት ዓመት ነው። አርሰናል እንደዚህ አይነት ጎል አግብቶ አያውቅም። በቅርብ ዓመታት ውስጥ በጣም ጥሩ አቋም ላይ እንደነበር እናስታውሳለን። የአስቶን ቪላው ጨዋታ ነው ዋንጫውን እንዲያጣ ምክንያት የሆነው የዚህን ዓመት ውጤትም። ለዚህም ሲባል ጨራሽ አጥቂ ከ95 በላይ ጎል ለማግባት ቀጣይ ዓመት ጥረት በማድረግ ጨራሽ አጥቂን ፍለጋ ላይ ይገኛሉ። እነ ቤንጃሚን ሴስኮን እንዲሁም ሌሎች አጥቂዎችን እነ ኦሊ ዋትኪንስንም ሲሉ ነበረ። ነገር ግን የተለያዩ ተጫዋቾችን እየፈለገ ይገኛል ሚኬል አርቴታ። ለዚህም ነው እንግዲህ ሚኬል አርቴታ ይህ ሲዝን እንዳለቀ ተናግሯል። ያን ያህል ቲም ስፕሪት ስለሌለን በየቦታው ላይ በእያንዳንዱ ቦታ ላይ ተቀናቃኝ የሆኑ ወይም ደግሞ ሊፎካከሩ የሚችሉ ሁለት ሁለት ተጫዋቾችን ሊይዝ ይገባል ብሏል። ዴቪድ ራያን እና ራምስዴልን የያዘው የአርሰናል ቡድን እንግዲህ በየቦታው እንደሱ አይነት ተቀናቃኝ ወይም ደግሞ ልምድ ያላቸው ሊፎካከሩ የሚችሉ ተጫዋቾችን ፍለጋ የወጣው። በዚህም ብሩኖ ጉማሬዝን ከኒውካስል ለማምጣት ትልቅ ጥረት ጀምሯል። ብሩኖ ጉማሬዝ እንግዲህ ኒውካስል ከመጣ ሁለት ዓመታትን አሳልፏል። በሁለት ዓመታት ውስጥ ጥሩ የሚባል አቋምን ያሳየ ተጫዋች ነው በኒውካስል ዩናይትድ በኩል። ነገር ግን ሳይፈልግ በግዱ ለሽያጭ ይቀርባል የሚሉ መረጃዎች አሉ። ብሩኖ ጉማሬዝም ቢሆን በኒውካስል ቤት በጣም ደስተኛ ነኝ፣ ነገር ግን ፋይናንሻል ፌር ፕሌይ የመቀመጤን ወይም ያለመቆየቴን ጉዳይ ሊወስንብኝ ይችላል
ብሎ በራሱ ንግግር አድርጓል። ቃለ መጠይቅ ላይ ይህ ተጫዋች በ1997 ኖቬምበር 16 ነው እንግዲህ በሪዮ ዴ ጄኔሪዮ በብራዚል የተወለደው። ቁመቱ 1 ሜትር ከ82 ሴንቲሜትር የሚረዝመው ይህ ድንቅ ብራዚላዊ የተከላካይ አማካይ ተጫዋች በተለያየ ጊዜ በተለያዩ ቲሞች ተጫውቷል። ከዚህ በፊትም እንግዲህ እንደምናስታውሰው ኦሎምፒክ ሊዮን ነበር 2021-22 ላይ ከሁለት ዓመት በፊት ኒውካስሎች ከማስፈረማቸው በፊት ይህ ተጫዋች በዲፌንሲቭ ሚድፊልደር ቦታ ላይ ወይም ደግሞ በስምንት ቁጥር ቦታ ላይ ቦክስ ቱ ቦክስ የምንለውን ሚና የሚወጣ ድንቅ ብራዚላዊ ኢንተርናሽናል ተጫዋች ነው። ስታቲክሶቹን እንግዲህ ስናይ በ2022 ላይ በሊጓን 20 ጨዋታዎችን አድርጎ ነበረ። ምንም አይነት ጎል አላስተናገደም። 4 አሲስቶችን አድርጎ በተቃራኒው 2 ቢጫ ካርዶችን የተመለከተ ተጫዋች ነው። በሊጓን እንግዲህ 20 ጨዋታዎችን አድርጎ ነበር በ2021-22 የዛሬ 3 ዓመት ማለት ነው። በዛ ሲዝን ላይ 1639 ደቂቃዎችን በሜዳ ላይ ማሳለፍ ችሏል ይህ ድንቅ ብራዚላዊ ተጫዋች። ከዛ በኋላ ቀጥታ ወደ ኒውካስል ነው ዝውውሩን ያከናወነው። አምና በኒውካስል በፕሪሚየር ሊግ 32 ጨዋታዎችን አድርጓል። በዚህም 4 ጎሎችን እንዲሁም 5 አሲስቶችን ማድረግ ችሏል። ጥሩ የሚባል ዓመትን ማሳለፍ ችሎ ነበር። አምናም ቢሆን 6 ጨዋታዎችን ብቻ ነው በፕሪሚየር ሊጉ ያመለጠው። አምና 7 ቢጫ ካርዶችን መመልከት ችሏል። በዚህም 2734 ደቂቃዎችን መጫወት ችሏል። በአምናው ስታተሱ ወይም በአምና አቋሙ ላይ በነበረበት ጊዜ፣ በአሁኑ ዓመት ግን እጅግ በጣም የእሱን ቤስት ይር ያሳለፈበት ዓመት ነው። ይህ የ26 ዓመት ተጫዋች ከ38 ፕሪሚየር ሊግ ጨዋታዎች 37ቱን በቋሚነት የጀመረ ተጫዋች ነው። እጅግ በጣም ድንቅ የሚባል ቁጥር ነው። እንግዲህ ከ38ቱ 37ቱን ተጫውቷል። በዚህም 7 ጎሎችና 8 አሲስቶችን ማድረግ ችሏል። 7 ጎሎችና 8 አሲስቶችን 15 የጎል አስተዋጽኦ ማድረግ ችሏል። በኒውካስል ዩናይትድ ቤት ውስጥ 9 ቢጫዎችን ማየት ችሏል። ምንም አይነት ቀይ አልተመለከተም። በዚህ ዓመት 3269 ደቂቃዎችን ተጫውቷል በፕሪሚየር ሊጉ ብቻ። ሌላውኛውን ስናይ ቻምፒየንስ ሊግ ነው። እንግዲህ ቻምፒየንስ ሊግ 6 ጨዋታዎችን አድርጎ 1 አሲስት ማድረግ ችሏል። በተቃራኒው 2 ቢጫዎችን ያየበት ዓመት ነው በፕሪሚየር በቻምፒየንስ ሊጉ ይቅርታ፣ በኤፍኤ ካፕ 4 ጨዋታዎችን ነው ማድረግ የቻለው። 4 ጨዋታዎችን አድርጎ እንዲሁ 1 አሲስት አለው፣ እንዲሁም 1 የቢጫ ካርድ መመልከት ችሏል። በአጠቃላይ በዚህ ዓመት 50 ጨዋታዎችን ተሰልፎ መጫወት ችሏል ይህ ድንቅ ብራዚላዊ ተጫዋች ብሩኖ ጉማሬዝ። 7 ጎሎችን እንዲሁም 10 አሲስቶችን ማድረግ ችሏል። 14 ቢጫ ካርዶችን የተመለከተው፣ ምንም አይነት ቀይ ካርድ አልተመለከተም። በዚህ ዓመት ምንም አይነት ቀይ ካርድ አልተመለከተም። በፕሪሚየር ሊጉም ቢሆን 1 ጨዋታ ያለፈው በ5 ተከታታይ የቢጫ ማስጠንቀቂያ ምክንያት ነበረ ያለፈው። በአጠቃላይ 4359 ደቂቃዎችን በሜዳ ላይ ማሳለፍ ችሏል ብሩኖ ጉማሬዝ። በጣም ጥሩ የሚባል ዓመትን ነበር ያሳለፈው። ችግሩ እንግዲህ ለአርሰናልም ቢሆን ትልቅ ራስ ምታት የሆነው የውል ማፍረሻው ጉዳይ ነው። ብሩኖ ጉማሬዝ 100 ሚሊዮን ፓውንድ ነው የውል ማፍረሻው እንግዲህ አንቀጹ ላይ የተቀመጠው። ይህ ለአርሰናልም ቢሆን ትልቅ ራስ ምታት ሆኗል። ምክንያቱም ድጋሚ 100 ሚሊዮን ፓውንድ የሚያወጣ አይመስልም አርሰናል በዚህ ዓመት። በእርግጥ በአምናው የዝውውር መስኮት ዲክላር ራይስን የመሰለ ድንቅ የተከላካይ አማካይ በ100 ሚሊዮን ፓውንድ ማስፈረሙ እናስታውሳለን። ነገር ግን በዚህ ዓመት 100 ሚሊዮን ፓውንድ ያወጣል ተብሎ አይጠበቅም ለብሩኖ ጉማሬዥ፣ ወይም ያወጣል ብሎ አይገምቱም። ትራንስፈር ማርኬት ላይ ያለውም እንግዲህ የተገመተለት የብሩኖ ጉማሬዥ ዋጋ 85 ሚሊዮን ፓውንድ ነው ይላል ትራንስፈር ማርኬት በአሁኑ ዓመት 2023-24 ያወጣለት ዋጋ። ይሄ ትልቅ ጥያቄ ይሆናል ለአርሰናሎች። አርሰናል እንዳልኩትም እንግዲህ ሌሎች ተቀናቃኞች አሉበት በብሩኖ ጉማሬዝ ላይም። ማንችስተር ሲቲም ይህንን ተጫዋች እየፈለገው ይገኛል። በተቃራኒው ፓሪስ ሴን ዠርሜንም ከፍራንስ ይህንን ተጫዋች እንደሚፈልገው ግልጽ አድርጓል። ማንችስተር ሲቲ እንግዲህ ሉካስ ፓኬታን ሲፈልገው እንደነበር እናስታውሳለን። አምናም ቢሆን ሊያስፈርመው ከጫፍ ደርሶ ይሄ የቁማር ጉዳይ አሳሳቢ በመሆኑ ምክንያት በዛ ነበር ገታ ያደረገው። በዚህ ዓመትም ጭራሽ ብሶበት ያስፈርመዋል ተብሎ ሲጠበቅ ሉካስ ፓኬታ ይህ ብራዚላዊ ድንቅ ተጫዋች ከአወራራጅ ድርጅቶች ጋር ተቋምሯል በሚል እንግዲህ ኤፍኤው ምርመራ ጀምሮበታል። ይህም እርግጥ ከሆነ እንግዲህ እስከ 10 ዓመት ሊቀጣ ይችላል፣ ከማንኛውም የስፖርታዊ ውድድሮች ሊቀጣ ይችላል። ይህንንም በኒውካስል እናስታውሳለን። በአሁኑ ዓመት ቶናሊ እንግዲህ
በኤፍኤው ሁለት አመት ቅጣት እንዳደረሰበት ቶናሊ ላይ በዚህ አመት መጀመሪያ ነበር የጣሊያን ላይ ወደ ኒውካስል ዩናይትድ የደረሰው። ነገር ግን በዚሁ አመት ኒውካስል ይህንን ተጫዋች ሳይጠቀምበት ቀርቷል። ለሁለት አመት ኤፍኤው ከማንኛውም ውድድር እንዳገደውና ቃልን የፓኬታ ደግሞ ከዚህ የባሰ ነው። ከስድስት ወር እስከ 10 አመት የሚያስቀጣ ስተት ነው እየሰራው ይላሉ አንዳንድ መረጃዎች። ትልቅ ስተት ነው በርግጥ የሰራው። እኔ ቢጫ ያለው ብለህ ተወራረድ ብሎት ጓደኛውን ስፔን ላይ የሚጫወት ጓደኛ ያለው እና እሱን ከአወራራጅ ጋር እንዲወራረድ አድርጎ በጨዋታ ላይ ያልተገባ ፋውል በመስራት ቢጫ እንዲያይ ተደርጓል። በ88ኛው ደቂቃ አካባቢ ላይ ነው ያን ቢጫ ያየው እና በዚህም ኤፍኤው ይህንን ነገር የሚያረጋግጥ ከሆነ እስከ 10 ዓመት ይቀጠዋል ፓኬታን። ለዚህም ማንችስተር ሲቲዎች አይናቸውን ወደ ብሩኖ ጉማሬስ አዙሯን የሮድሪ አጋዥ እንዲሆንላቸው በዚህ ዓመት ኮቫችችን እንደ አስፈረሙ እናውቃለን። ነገር ግን በዛ ቦታ ላይ ይህን ወጣት ተጫዋች ለማስፈረም ሌላኛው ተቀናቃኝ ሆነው ቀርበዋል። አርሰናሎች ቤን ጃኮብስ እንደሚለው እንግዲህ 100 ሚሊዮን አያወጡም ይለላል። 100 ሚሊዮን የማውጣት እቅድም ፍላጎትም የላቸው። ምናልባት ከ50 እስከ 60 ሚሊዮን ፓውንድ ባለው ወጪ ውስጥ የሚካተት ከሆነ ብሩኖ ጉማሬዝን ሊያስፈርሙት ይችላሉ ይለናል ቤን ጃኮብስ በዘገባው። ብሩኖ ጉማሬዝ እንግዲህ በብሔራዊ ቡድን ግዴታ ውስጥ ይገኛል። በብራዚል ሚያሚ ነው የሚገኙት እንግዲህ የብራዚል ብሔራዊ ቡድን ቲሞች እዛ ይገኛል። ብሩኖ ጉማሬዝ ለሀገሩ ጥሪ ቀርቦለት እዛም ጋብርኤል ማጋሌዝ እና ጋብርኤል ማርቲኔሊ እንዳሉ ይታወቃል። በብራዚል ብሔራዊ ቡድን ውስጥ እነዚህ ሁለት የአርሰናል ተጫዋቾች እንግዲህ ያስማሙታል ተብሎ ይጠበቃል፣ ወይም ለአርሰናል እንዲጫወት ሊገፋፉት ይችላል ይለናል ዘገባው። እንግዲህ ወደ ብሩኖ ጉማሬዝ እና ዲክላን ራይስ እነዚህን ሁለት ተጫዋቾች አንድ ላይ ስናያቸው ሁለቱም ቦክስ ቱ ቦክስ የመጫወት አቅም ያላቸው ተጫዋቾች ናቸው። ብሩኖ ጉማሬዝም ቢሆን ዲክላን ራይስ ሁለቱም ኳስን ከመሰረቱ ወይም ደግሞ ከኋላ ቢውልድ አፕ አድርገው ለመጀመር የሚመቹ አይነት ተጫዋቾች ናቸው። በዚህ ዓመት ቶማስ ፓርቴ በጉዳት ብዙ ተጫዋቾችን እንዳላረገ እናውቃለን። በዛም ከቼልሲ ያስፈረሙትን ጀርጊኒዮ ነበር ሲጠቀሙበት የነበረው። ጀርጊኒዮ ባለ ጊዜ እንግዲህ የአርሰናል ይሄ የጨዋታ ፕሮሰስ የሚጀምረው ከጀርጊኒዮ ነው። ይህ ጣሊያናዊ ተጫዋች ጀርጊኒዮ በዲፌንሲቭ ሚድፊልደር ቦታ ላይ ተሰልፎ ጨዋታውን የመምራት አቅም እንዳለው እናውቃለን። ያን ያህል ኳስን ብሎክ የማድረግ ወይም ደግሞ ኳስ በአታኪንግ ሰርድ ላይ ሲመጣባቸው የመቁረጥ ወይም ደግሞ እዛችሁ ብሎክ አድርጎ የማቆየት አቅም ያለው ተጫዋች አይደለም። ነገር ግን ጨዋታን ይሄን ደግሞ ይሄ የኳስ ፍሎውን የማስጀመር ትልቅ አቅም እንዳለው እናውቃለን። በናፖሊም እያለ ከማሪዮ ሳሪ ጋር እንዲሁም በቼልሲ ቤት ያየነው ልጅ ነው ይህ ተጫዋች። በተቃራኒው ደግሞ ቶማስ ፓርቴ ሲገባ ይህ ጋናይ ተጫዋች ደግሞ ሲገባ ፓርቴ በባህሪው ጨዋታን ፖሰስ የማድረግ ሳይሆን ይሄ የዲፌንሲቭ የመከላከል ባህሪው ነጥሮ ይወጣል ወይም ደግሞ በዛ ቦታ ላይ ትልቅ አቅም እንዳለው ይታወቃል። ነገር ግን ጨዋታ ፖሰስ ለማድረግ ፕረስ በሚደረግበት ጊዜ ያን ያህል ኮንፈርት አይሰማውም ከኳስ ጋር። ይህንንም ከማንችስተር ጋር በነበረው ጨዋታ ያየነው ጉዳይ ነው። በዚህም ብሩኖ ጉማሬዝ እዚህ ቲም ላይ መጥቶ ምን ይጨምራል የሚለው ሌላው ጥያቄ ነው። በጨዋታ ዘይቤ ጉዳይ ዲክላን ራይስ እና ብሩኖ ጉማሬዝ ተመሳሳይ የሆነ የአጫወት ዘይቤ ያላቸው፣ ሁለቱም ቦክስ ቦክስ መጫወትን ኮንፈርት ይሰጣቸዋል። ዲክላን ራይስ በዚህ ዓመትም አይተነዋል ቦክስ ቦክስ በፍሪደም ሲጫወት እና እዛ ቦታ ላይ ደግሞ በጣም ትልቅ ለውጦችን ሲፈጠር አይተናል። ጨዋታው ኳሶች ሁሉ ከሱ ሲነሱ እሱና ኦዴጋርድ ነበሩ የጨዋታው ሞተር የሚባሉት። በጨዋታው ላይ ሁሌም አርሰናል አሸንፎ በሚወጣበት ወይም ደግሞ ብልጫ ወስዶበት በሚጫወትበት ጨዋታዎች ላይ ብሩኖ ጉማሬዝም በኒውካስል እንዲሁ ነው። ቦክስ ቱ ቦክስ የስምንት ቁጥር ቦታን ከቨር አድርጎ የሚጫወት ተጫዋች ነው። ቦክስ ቱ ቦክስ ነው ፍሪደሙን አግኝቶ መጫወት የሚችለው እና እነዚህን ሁለት ተመሳሳይ አጫወት ዘይቤ ያላቸውን ተጫዋቾች አርቴታ ምን ያረጋቸዋል የሚለው ጥያቄ ነው። በእርግጥ ዲክላን ራይስ በመከላከሉም ቦታ በጣም ጥሩ እንደሆነ እናውቃለን። በአስቶን ቪላ ቲም በነበረበት ጊዜ ሜቢ እሱን ወደኋላ አድርጎ የዲፌንሲቭ ሚድፊልደሩን ቦታ ለእሱ ሰጥቶት ቦክስ ቱ ቦክሱን ለብሩኖ ጉማሬዝ ይሰጠዋል፣ ወይስ ብሩኖ ጉማሬዝ የዲፌንሲቭ ሚናውን እንዲጫወት እንዲሁም ደግሞ ኦፌንሲቭን ደግሞ ከተከላካይ አማካይ ተነስቶ እንዲያጠቃ ራይስን ይጠቀሙበታል የሚለው ሌላኛው አጠያቂ ጉዳይ ነው። ሁለቱም
ተጫዋቾች አንድ አይነት ባህሪ ስላላቸው አንድ አይነት የመጫወት ዘይቤ ያላቸው ተጫዋቾች ናቸው። ብሩኖ ግማሪዝ በኒውካስል ካየነው ፕረስ አርጎ የመጫወት አቅም አለው። ድሪብል የማድረግ አቅሙ በጣም ሃይ ነው። ብራዚላዊ እንደሆነ እናውቃለን። ብራዚላዊኖች ደግሞ በጥበብ የሚታሙ አይደሉም። ይህም ተጫዋች የሚገለብጣቸው ኳሶች ይሄ ለካውንተር አታክ የሚገለብጣቸው የሚሰጣቸው ኳሶች የሚገራርሙ ኳሶች ናቸው። ለነ አልሚሮም አይዛክ የሚገለብጣቸው ኳሶች በጣም የሚገራርሙ ኳሶች ናቸው። በዚህ ዓመት ያየነው ትልቁ ኳሊቲ ከብሩኖ ጉማሬዝ ይህንን ነው። ሄዶም እዛ አታኪንግ ሰርድ ላይ የሚሰጣቸው ስሩ ፓሶች የአስር ቁጥር ተጫዋችን ያስመስለዋል። እና ብሩኖ ጉማሬዝ ይህ ተጫዋች ወደ አርሰናል ቢመጣ ትልቅ ጥቅምን ይሰጣል ተብሎ ይጠበቃል። በስታቲክስ ደረጃ እኒን ሁለት የመሀል ተከላካዮች ስናወዳድራቸው ቅድም እንግዲህ የብሩኖ ጉማሬዝን እነግረናቸዋል። በ2023-24 50 ጨዋታዎችን ተጫውቶ 7 ጎልና 10 አሲስት አለው። በተቃራኒው 14 ቢጫ ካርዶች የተመለከተ ተጫዋች ነው። የዲክላን ራይስን ደግሞ ስናይ በፕሪሚየር ሊጉ 38ቱንም ጨዋታዎች ነው ማድረግ የቻለው። ዲክላን ራይስ ለሱ በጣም ጥሩ አመት የነበረ አመት ነው በአርሰናል ቤት። እንደ መጀመሪያ አመቱ እጅግ በጣም ጥሩ የሚባል ነው። በእርግጥ በፕሪሚየር ሊጉ ማሳለፉ ለሱ ትልቅ ጥቅም እንደነበረው ያሳየበት አመት ነው። በጎል ደረጃ 7 ጎልና 9 አሲስት ማድረግ ችሏል። 5 ቢጫ ካርዶችን ነው የተመለከተው በፕሪሚየር ሊጉ። በቻምፒየንስ ሊጉ 10 ጨዋታዎችን ያደረገው ለአርሰናል 10 ጨዋታዎችን አድርገው 1 አሲስት ማድረግ ችሏል። 2 ቢጫ ካርዶችን መመልከት ችሏል። በቻምፒየንስ ሊጉ እንግዲህ 839 ደቂቃዎችን ነው መጫወት እየቻለው ዲክላን ራይስ። በተቃራኒው በፕሪሚየር ሊጉ 3231 ደቂቃዎችን ነው ሜዳ ላይ ማሳለፍ የቻለው። በዚህም ከብሩኖ ጉማሬዝ በ38 ደቂቃዎች ያነሰ ደቂቃ ነው መጫወት የቻለው። ምንም ቢሆን 38 ጨዋታዎችን ማድረግ ቢችልም፣ ብሩኖ ጉማሬዝ ደግሞ 37 ጨዋታዎችን ማድረግ ቢችልም በደቂቃ ደረጃ ስናይ አነስ ያለውን ደቂቃ መጫወት እየቻለው በ38 ደቂቃ አነስ ይላል ዲክላን ራይስ። እንደ አጠቃላይ ስናየው 51 ጨዋታዎችን ማድረግ ችሏል በዚህ ዓመት ለአርሰናል ማለት ነው። ዲክላን ራይስ 7 ጎሎችን አስቆጥሮ 10 አሲስቶችን ማድረግ ችሏል። 7 ቢጫ ካርዶችን ነው ማየት የቻለው በዚህ ዓመት በፕሪሚየር ሊጉ 5 እንዲሁም በቻምፒየንስ ሊጉ 2 ቢጫዎችን ማለት ነው። እንደ አጠቃላይ ስናይ በጨዋታ ብዛት 51 ለ50 ናቸው። 51 ዲክላን ራይስ ተጫውቷል። በጎልና በአሲስት እኩል እኩል ናቸው። 7 7 እንዲሁም 10 10 አሲስቶችን ማድረግ ችሏል። ሁለቱም እነዚህ ዲፌንሲቭ ሚድፊልደር እንቁ ተጫዋቾች። በቢጫ ካርድ ግን በእጥፍ ነው የሚበልጠው ብሩኖ ጉማሬዝ 14 ቢጫዎችን ማየት ችሏል። በተቃራኒው ዲክላን ራይስ 7 ቢጫዎችን ነው ማየት የቻለው። በአጠቃላይ የጨዋታ ደቂቃ ስናይ ደግሞ 4359 ደቂቃዎችን ተጫውቷል ብሩኖ ጉማሬዝ። በተቃራኒው 4274 ደቂቃዎችን ነው ዲክላን ራይስ መጫወት የቻለው በዚህ ዓመት። ወደ 80 ደቂቃ ያንሳል የአንድ ጨዋታ የአንድ ሙሉ ጨዋታ አካባቢ ማለት ነው ዲክላን ራይስ የሚያንሰው። ነገር ግን በጨዋታ ብልጫ 51 በመጫወት ዲክላን ራይስ ይበልጣል። ሌላኛው ማነጻጸሪያ ቁጥራችን አንዳንዴ ቁጥር ላይገልጽልን ይችላል፣ ነገር ግን ሁለቱም ተጫዋቾች ኦቨርኦል ወይም ደግሞ ኢንተርናሽናል ጨዋታቸውን ማድረግ ከጀመሩ በኋላ ያለውን ቁጥር ስናይ በአጠቃላይ ኦቨርኦል ብሩኖ ጉማሬዝ ኢንተርናሽናል ጨዋታዎችን ማድረግ ከጀመረ ጀምሮ እስከ ዛሬ የተጫዋታቸው ጨዋታዎች 282 ናቸው ይነናል። እንግዲህ ትራንስፈር ማርኬት ላይ ያገኘነው መረጃ ነው። በዚህም 28 ጎሎችና 29 አሲስቶችን ማድረግ ችሏል ብሩኖ ጉማሬዝ። 56 ቢጫዎችን ነው ማየት የቻለው ብሩኖ ጉማሬዝ። ሌላኛው በላይፍ ታይም ወይም ደግሞ እስከ ዛሬ በተጫዋታቸው ጨዋታዎች አንድ ቀይን ነው ማየት የቻለው በአጠቃላይ ኢንተርናሽናል ጨዋታው ማለት ነው። እንግዲህ አንድ ቀይን ነው ማየት የቻለው። ይህም እንግዲህ በ2023 በፕሪሚየር ሊጉ ነው አንድ ቢጫ ያየው ይቅርታ አንድ ቀይ ማየት የቻለው። በአጠቃላይ 20238 ደቂቃዎችን ሜዳ ላይ ማሳለፍ ችሏል ብሩኖ ጉማሬዝ። በተቃራኒው የዲክላን ራይስን ስናይ እንግዲህ በ57 ጨዋታዎች ይበልጧል ዲክላን ራይስ ብሩኖ ጉማሬዝን። 329 ጨዋታዎችን ነው በአጠቃላይ ኢንተርናሽናል ጨዋታዎችን ማድረግ የቻለው ዲክላን ራይስ። በዚህም 22 ጎሎችና 24 አሲስቶችን ማድረግ ችሏል። 37 ቢጫዎችን ነው ማየት የቻለው። ምንም አይነት ቀይ ካርድ የለውም። በደቂቃዎችን ብናይ በጣም በ7000 ደቂቃ አካባቢ ይበልጧል ብሩኖ ጉማሬዝን። 27728 ደቂቃዎችን ነው ሜዳ ላይ ማሳለፍ የሚቻለው። ነገር ግን እንደ ቁጥር ካየን 282 በመጫወት ነው እንግዲህ 28 ጎሎችና 29 አሲስቶችን ማድረግ የቻለው ብሩኖ ጉማሬዝ። በተቃራኒው
329 ጨዋታውን ያረጋው ዲክላን ራይስ 22 ጎልና 24 አሲስቶችን ነው ማድረግ የቻለው። በርግጥ ይህ ቁጥር የሁለቱን አቅም አይገልጽልንም፣ ምክንያቱም ዲክላን ራይስ ከዚህ በፊት ምናቆ እንግዲህ የዲፌንሲቭ ሚድፊልደሩን ሲመራ ነው እንጂ ቦክስ ቱ ቦክስ ተጫዋች እንዳልነበርና አስተውሳለን። በአስቶን ቪላ ራሱ ብሩኖ ጉማሬስ ግን ቦክስ ቱ ቦክስ ሲጫወት ነው ያሳለፈው። በኦሎምፒክ ሊዮንም ሊሆን ይችላል ወደፊት የመጫወት አቅም ያለው ተጫዋች ነበረ። እዛ ቦታ ላይም ተጫውቶ ያሳለፈ ተጫዋች ነው። ነገር ግን ዲክላን ራይስ አብዛኛውን ጊዜ ማለት ይቻላል ኳስን በመመስረት ከኋላ ለተከላካዮች ደጀን በመሆን ከቨር በመስጠት የሚታወቅ ተጫዋች ነው። የሁለቱ ስታቲክስ ይህንን ይመስላል። እንግዲህ ብሩኖ ጉማሬስ ወደ አርሰናል መጥቶ ምን ይጨምራል፣ ምን ይቀንሳል፣ ወይም ትልቅ ለውጥ ያመጣል የሚለው አጠያቂ ጉዳይ ነው። እሱም ከፈረመ ማለት ነው። ዋነኛው ችግር እንደሆነ የሚገለጸው እንግዲህ የውል ማፍረሻው 100 ሚሊዮን ፓውንድ እንደሆነ ቅድም የነገርናችሁ ጉዳይ ነው። ኒውካስል ዩናይትድ አስገዳይ ነገር ውስጥ እንዳለ የሚያሳዩ የተለያዩ መረጃዎች እየወጡ ይገኛሉ። ለዚህም ነው ብሩኖ ጉማሬስ ሊሸጥ ይችላል የሚለው መረጃ የወጣው። እነ አሌክሳንደር አይዛክም ቢሆን አንቶኒዮ ጎርደን ከተለያዩ ቲሞች ጋር ስማቸው የተያያዘ ተጫዋቾች ናቸው። አርሰናል ብሩኖ ጉማሬዝን ያስፈርመው ይሆን? ምን ትላላችሁ? እናንተስ አድማጮቻችን አስተያየት ስጡበት። ቢመጣ ደስ ይለናል። ይህንን ቦታ ከበር አድርጎ ወይም ደግሞ ለዋንጫ ፉክክሩ ትልቅ ጥቅም አለው ብላችሁ የምታስቡ ከሆነ ዲክላን ራይስ እንግዲህ በዚህ ዓመት መቶ ምን ያህል ቲሙን እንደለወጠ ወይም ደግሞ የኋላ መስመሩን ደጀን እንደሆነ አሳይቷል። ብሩኖ ጉማሬዝስ ይህንን ቲም ውስጥ ተቀላቅሎ የዋንጫው አንድ ጆሮን ሊያስነሳቸው ይችላል? 2024-25ን በአርሰናል ቤት ምን ሊያመጣ ይችላል? ይህ ተጫዋች በአርሰናል ቤት ቢካተት ሀሳብ አስተያየታችሁን እንግዲህ ኮመንት ቦክስ ላይ ልትሰጡን ትችላላችሁ። እኛ ግን ከወዲሁ የዛሬውን ፕሮግራማችንን ጨረስን። በነገው የጠዋት ፕሮግራማችን እስከምንገናኝ እንግዲህ ቸርን ሰንብት እያልን ለእናንተም መልካም ውሎና መልካም ምሽትን እንመኛለን። ሰላም ሁኑልን። ባይ ባይ።